يمرطوا على ما يهونوا سلزي تطياق يصرهم قصة سبات تسكى سلاسة عرادتنو محل لينو ميجمرو بزون ساي كوي برون لغناتن قواقوا يوزارو سرقوت لجي كونجيت نبريج وي قالكو سلاسة بدنقات عينات برو محل لي تغتري منو طرقزاد اللي ميمتحوت አለች እዚያው በቆመችበት ሆና አረች ግሬለም ግቢ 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 አልኳት በሩ ላይ የለቀኩላት ጥቁር ኮትና ጉርድ ቀሚስ ነው ለበሰችው ከየት ነው እዚህ አካባቢ ያለው ውልና ማስረጃ ጽፈት ቤት ጋር ሄጄ ነበር ይቅርታ ሳልደውል እንኳን መምጣት አልነበረብኝም በአጋጣሚ በዚህ ሳልፍ ባለፈው ያጫወትኩ ነገር ትዝ አለኝ ከዛ ሪሴፕሽን እንግዳ መቀበያው ጋር ቼክ ሳደርግ አለ ስላሉኝ ዝም ብዬ መጣሁ That's fine. ምንም አይደል እንደመረጋጋት ይያልኩ ቁቁቁጭ ወይ ቁጭ ወይ ቃላቱ ካፌ ሲወጡ ወንበሮቹም አልጋውም ላይ ልብስ ተከምሮ መቀመጫ እንደሌለ ተረዳሁ ሷም በግራ መጋባት አይነት ግድግዳውን ተደግፋ ቆመች ወዲያው አንደኛው ወንበር ላይ ነበሩት ንቃዎች አንስቼ እንድትቀመጥ ጋበዝኳት የለበሰችው አጭር ቀሚስ ምቾት ስላሰጣ እግሮቿን አቆላልፋ ቁጥጥ አለች አኑቺን ጮኖቿ ላይ ተክዬ የበለጠ ነርቨስ አደረኳት መሰል እጆቿን ጣል አደረገችባቸው እሺ እንዴት ነሽ በውስጤ ምን ልጠይቀኝ ይሆን እያልኩ አስብ ነበር ለካስ ጉዞ ዛሬ ኖሯል አለች ትኩረቴን ከጮኖቿ ላይ ለማንሳት እንደነበር ግልጽ ነው አለዛ ደጋግሜ ነግሬያታለሁ አይኖቼ ግን አሁንም የሆነ የሚፈልጉት ነገር ያለ ይመስል ተመልሰው ወደ ጮኖቿ ማመጣራቸው አልቀረም አታይኝም እንዴት እየተዋከብኩ ስንፍና መቼም ሲያስንፍ እስከ መጨረሻው ሰዓት ነው ነገ ዛሬ ስል እስከ ሆኖ አደቅቅ አደረስኩ የሁሉ ነገር ቢያንስ በትናንት ነው እንደት መጠናቀቅ ነበረበት እኛም ያላሰብከው ንቃ ጨምርንብክ አይደል አለች ቃሉን ባትናገረውም በይቅርታ አይነት ክላሴ የብዛቱ ነገር በሚዛኑ ነው የሚረጋገጠው የሰው ንቃ በየፊናው አድርጌ ሻንጣ ውስጥ ማስገባት ነበረብኝ አይሻ እንዳንዶቹ ስምም አልጻፉበት እና እንዳልቀላቅል ወይም ያንዱን ለሌላው አሳስቼ እንዳልሰጥ እያልኩ ለየብቻ ነው ያቆየሁት ለነገሩ ትናንት በጊዜ ገብቼ መልክ ላስ ይዘው የቁርጥቅድ ይዤ ነበር እና በጊዜ አልጋዬ ላይ ለመውደቅ ሁሉም ያልታሰበ ነገር ገጠመኝና የትናንቱም እቅድ ከሸፈ እቅድ ዶሮ አፈጻጸም ሽሮ ሲባል ሰምተሻል የኔው እንኳን ሽሮ ሽርሽምም አልተገኘበት በርግጥ ደስ የሚል ጊዜ አሳልፈበታለሁ ቀድም ያሰብኩትን አለመፈጸሜ አሁንም ቢያዋከበኝ እንግዲያው ጊዜን አልወሰድብክ እንትን ለማስተዋወሻን ባለፈው ላጫወትኩን ጉዳይ እንደሆነ አብረን ፎቶ እንድነሳ ፈልጌ ነበር አለችና መሬት ማያዛዘች አልገባኝም ሁኔታዋ ተቸግሮ ብድር ጥያቄ አሰይዶ የሚፈጥረውን አይነት መሳቀቅ ነው ያሳየኝ እንደምን ችግር አለው አልኳት ነገሩን አቃልኝ አላ አይደል የሆነ ኢንቲሜት የልብ የሆነ ጓደኝነት የጀመረ እንዲመስላት ንግግሯን አንጠልጥላ ስትሆን እኔም ግራ ገብቶ ዝም አልኩ በመሃል የነበረው ጸጥታ የመንፈቅ ያህል ረዘመብኝ በአንድ ፊት እሷን አስደስት ብዬ የማደርገው ነገር እዚያ ሌላ ጣጣ እንዳያመጣብኝ ሰጋሁ ብዙ አስቂኝና አሳዛኝ ጋብቻ ነክ የዲያስፖራ ታሪኮችን ሰምቻለሁ ከነዚህ ታሪኮች መካከል አንዳንዶቹ ሆን ተብለው ሌሎቹ ደግሞ በአጋጣሚ በተፈጠሩ ትራጀዲዎች የተሞሉ ናቸው ቀድሞ ወደ አይሙሮ የመጣው ግን ከወራት በፊት ወደ ናሽቪል የሰማሁት ታሪክ ነው ልጅት እህቷን አግብቶ እንዲያመጣላት አብሯት ለሚሰራ ኢትዮጵያዊ $15,000 ትከፍላለች ይህ ብቻ አይደለም የደርሶ መልስ ትኬቱን ትቆርጣለች የክፍለ ሀገር ልጅ ስለሆነ የአዲስ አበባ የሆቴል ወጪውንም ትሸፍናለች ልጅቴን ሁሉ ስታደርግ ደልቷት የተርፏት ሳይሆን እንደ አብዛኛው ኢትዮጵያዊ ረዳት ፍለጋ ነው እህቷ ብትመጣ ቤተሰባቸውን በተሻለ ተጋግዘው ለመርዳት እንደሚችሉ በማመን ነው እና ወጣቱ ለዚህ ሁሉ $18,000 ተቀብሎ ወደ አገር ቤት ያመራል እዚያ ሄዶ ግን ከተፈራረማችን በፊት ግንኙነታችን የቆየ መሆኑን ለማሳየት እየተዝናናን ፎቶ መነሳት አለብን ያኔ ጋብቻችን ይታመናል ይላታል ወደ አሜሪካ ለመሄድ ጓጓችሁ ወጣት ተስማማለች ቤተሰብ ማልተቃወመም
ከዚያ ማ እንዴት ወደ ሌላ ጊዜ ላንጋኑ ይዞ ሲሽከረከር ለማስመሰል የተባለውን የእውነት አድርጎት ቁጭ ይላል። ቆይታውንም ከሁለት ወደ ስድስት ወር ከፍ አደረገው። ምንም አይነት ተሞክሮ ያልነበራት ልጅ በፍቅር አንወለላት። ነገር በዚህ አላበቃም፣ አስጸነሳት። ተመልሶ ሲሄድ ታሪኩን በደንብ የተገነዘበችው እህት ገንዘቧ እንዲመልስላት ትጠይቀዋለች። ከዚህ በኋላ የሐሰት ጋብቻ የሚባል ነገር የለም። ሚስትን አስመጣና የወደፊት ልጅን አሳድግ፣ እኔ ብድሬን መክፈል አለብኝ ትለዋለች። አጅሬው ገንዘቡን ገና ድሮ አጠናቆት ኖሮ የለኝም ይላል። እንዳትከሰው ማስረጃ የላት። በዚያ ላይ የሞከሩት ነገር ህገወጥ ተግባር ነው። ከዚህ ሁሉ በላይ ደግሞ ያልተጠበቀ ዝምድና ሰተት ብሎ እየመጣ ነው። እና እንዲህ አይነት በርካታ ታሪኮችን የሰማ ሰው ሁለቴ ማሰብ ይኖርበታል። በሌላ ፊት ቆንጂት እንዳላስከፋት ፈራሁ። ይቅርታ ግን ምን እንደምመልስ ላሳስብ ቀጠለች። አይኖ ዩ አር ናይስ፣ ጥሩ ሰው እንደሆን ካውቃለሁ። በዚያ ላይ ቆንጆ ነክ። ሳላስበው ሳቁ። የሆነ ደስ የሚል ነገርም ተሰምቶኛል። የሚቀጥለውን ለመስማት እየጓጓሁ ነበር። ፊቴ ሁሉ በፈገግታ ተሞልቶ ስታይ ላፍታ ትኩር ብላየች እና ቀጠለች። አይ አም ሲሪየስ፣ የምሬን ነው። እህቴ የምትፈልገውን ጋብቻ ከአንተ ጋር በፈጽም ምንም ቅር ባላለኝ ነበር። ነገር ግን ጓደኛ አለኝ፣ ደግሞም አይተካዋል። መጀመሪያ ስንገናኝክ ካዚኔ ነው ያልኩክ፣ አፍሬክ ነው። ከኃይሌ ጋር አልሞስት ለአምስት ዓመት አብረን ነው። ታዲያ እንዴት አድርገህ ነው በፍቅር ከምትወደው ሰው ጋር ያለምንም ምክንያት የምትለያየው? አሁን ነገረ ስራዋ ቁልጭ ብሎ ታየ። ከባህር ማዶር ሆነ የምትጨቀጭቃት እህቷን ለማስደሰት የታቀደ ነው። እኔ በመሀል የሴራው ሰለባ መሆኔ ነው። ቆንጂትን እያቀፍኩ ምን እያልኩ ወድጄ ፈቅጄ ፎቶ እነሳለሁ። ያ ለእህትየዋ ይላካል። እውነት ከመሰላት ትፈነድቃለች። በዚህ ጊዜ አታቆምም። አስራ ምናምን ሺህ ዶላሯን ሴፍ ታደርጋለች። ከዚያ ሳይን አርግላት ምን በላት እያለች ጭቅጭቋን ወደ እኔ ታዞራለች። የሁሉ ወጥመድ እህቷን አግብቼ እንደወስድላት አይደል? ደግሞም ራሷ እኮ ነግራኛለች። ከፍዬ እህቴን አግብቶ የሚያመጣልኝ ሰው እየፈለግኩ ነው ብላኛለች። አሁን እንግዲህ እኔ በአቋራጭ አገኘች ማለት ነው። ለዚህ ነው እህቷን ያለ ፍላጎቷ ከኔ ጋር ልታፈጣጥማት የምትለፋው። ወይ ላጤነት ያመጣብኝ ጣጣ። እኔ አንቺን ለመተባበር ፈቃደኛ ነኝ፣ ግን ደግሞ ከእህትሽ ጋር ችግር ውስጥ እንዳልገባ እሰጋለሁ አልኳት። አይን አይኔን እያየች መልሴን ስትጠባበቅ፣ አይ እሱ እንኳን ችግር የለውም። እንዴት ነው ችግር የሌለው? እንደገባኝ እህትሽ ከኔ ጋር እንድትወጪ ትፈልጋለች አይደል? እሱማ ነው፣ ግን ያው አለ አይደል፣ እንደነገርኩክ ከኃይልዬ ጋር ስላለኝ ሲሪየስ የቁም ነገር ግንኙነት ስለማታውቅ ታዲያ እሱ የኔ ችግር ይመስልሻል? አይ እንደዛ ሳይሆን፣ እሺ ጓደኛ እንዳለች ለምን አልነገርሻት? እንጃ ብቻ ፈራኋት። እናትሽስ ያውቃሉ? ኃይልዬን የስራ ባልደረቢያ ብዬ ነው ያስተዋወቅኳት። ስለዚህ እሳቸው የማያውቁ ማለት ነው። አየሽ፣ ከአንቺ በቀር ሌላ ማንም የሚያውቅ የለም ማለት ነው። እና አሁን ደግሞ እኔ ግን ይሄ ሁሉ ድብብቆች ለምን አስፈለገ? ለዚያውም በዚህ ዘመን። ለሲስተር እንዳትነግራት ብዬ ነው እንጂ ማዘርን እናቴን እንኳን አልፈራትም እኮ። በዛም ማለ በዚህ እህትሽ እኔን ሳታማክር ከአንቺ ጋር በሚስጥር ለመጨረስ የምትፈልገው ትዳር የለውም ምናምን ያለችሽም እኮ ለዚህ ነው። ከዚያ በሀሳብ ጭልጥ ብዬ ሄድኩ። ልመጣ ሳምንት ይሁን ሁለት ሳምንት ሲቀረኝ እህትየዋ ደውላ ወደ አገር ቤት ብር እንደወስድላት ጠየቀች። እሺ ብያት ተቀጣጠርና ተገናኘን። ከዚያ ልንለያይ ስንል እንግዲህ ይወቅበት፣ አዲስ አበባ የቆንጆ ሀገር ነው ጌታ። የመንገድ ሁሉ ሞዴል ሞዴል በመሳሰሉ ልጃገረዶች የተሞላ ነው። ምን በወጣ እዚህ በሁለት ስራ ወገቧ የጎበጠው እዛ የተሟጠጠ ታገባለህ ምናምን ስትለይ ነበር። ወደ አገር ቤት ለሚያቀኑ ትዳር አልባ ወንዶቹም ሆኑ ሴቶች መሰል አባባሎች በቀልድ መልክ ይሰነዘራሉ። እኔም በዚያው በተለመደው የቀልድ አግባብ ነበር የተቀበልኩት። እንዲህ ከእህቷ ጋር የምር ልታጣምረኝ ቁርጣ መነሳቱ አልገባኝም ነበር። እንደገና ጸጥታ ሰፈነ። ሳላስበው ሰዓቴን አየሁ። 9:30 ሊሆን ነው። ከምሽቱ 1:30 ቦሌ መድረስ አለብኝ። ይቅርታ አልኩና እንደገና ወደ ሆቴል መቀበያ ደወልኩ። ስልኩ ሲነሳ ሚዛን ጠይቄ አልነበረም እንዴ አልኩ ትንሽ ቆጣ ብዬ። በጣም ይቅርታ፣ የወሰዱት ደንበኞች ስላልመለሱት ነው። እንደጨረሱ ይዘው መጣል አለ። ዛሬ የሚጨርሱ ይመስልሃል? መናደድ ጀምሬያለሁ። አቤት አለኝ በግራ መጋባትና የሰማውን በመጠራጠር። ለመሆኑ ይህን በሚያህል ሆቴል አንድ ሚዛን ብቻ ነው ያላችሁ? እንደምታስከፍሉት ገንዘብ ከሆነ በየክፍሉ አንዳንድ ሊኖር በተገባው። ጆሮ ላይ ስልኩን ዘጋሁት።
قنجيت كمكبچوا تنساج كاكوهانوا بزي مود انديت هونو رومانتيك مسل فوتو منسات يتشالال لمتل تمسلالچ اساسنچ اني مسوام بهولت گدگدا محل يتطال منسلين سو بهتوانا بگودنيوا اني بهلينا انا بزيش مسكين سيت ወዲያው አልጋው ላይ ተቀምጣውን ጫንቃ ጫርቅና ቁሳቁስ ወለዱ ላይ ካሉት ሻንጣዎች ላይ አስቀምጥኩና ሸሚዜን አውልቄ በካኒቴራ ብቻ ተጋደምኩ። ነያ ካሜራ ይዘሻል ወይስ በስልክሽ ነው ታነሽው? በስልኬ ነው አለችና በመገረም አይነት አየች። ስልኳን አውጥታ ቦርሳዋን ወንበሩ ላይ አደረገችው። ቀጥላው ከቶናው ለገችና አልጋው ጫፍ ላይ ተቀመጠች። የጡት ማሳጅዋን በከፊል የሚያሳይ ውሃ አረንጓዴ ቲሸርት ላይ ለበሰችው። ጭንቅላትሽን እዚህ ጋር አድርጊው አልኳት ደረቴን እያሳየዋት። ከጭን ተዛዛ አይነት ይመስላል የተባለችው ስትፈጽም ስልኳን ተቀበልኩና ፎቶውን ከጣራው ታች አደጋግም ያነሳው በራሷ ምርጫ ደግሞ አፏን በመጠኑ አሞጥሙጣና እንደቷን ጉንጫ ጣጫ አስገጋ ሳያት የምትስመይ መስሎ እንብጠብቃል በዚያው ፖዝ አድርጋ ስለቀረች አንድ ፎቶ ጨመርኩ ካፍታ በኋላ ፎቶቹን ስንመለከታቸው ግን እንኳን ፍቅረኞች የምንተዋወቅም አንመስል በተለያየ ቦታና ሁኔታ የተነሱ ግን በካሜራ ጥበብ ፎቶሾፕ አንድ ጋር የተለጠፉ ነው የሚመስሉት። እንዴት አይሻቸው አልኳት የምትለው ለበስማ ቆንጆ ናቸው ትንሽ ፈገግ ብንል ደግሞ አንድ እንጨምር አንድ አለች። ቀላል ዲፕሎማሲ አይደለም። እንደገና ተጋደመ። በዚህ ጊዜ ሰብሰብ አድርጋ የቋጠረችውን ጠጉሯን ፈታ ብትለቀው ከፊሉ አንገቴ ላይ ተበተለ። የተወሰነ ፊውስት ገባ። አፊነ ጻካውጣ በኋላ ፊቴም በከፊል አዙሬ ስመለከታ ፈገግ ገባ ማለት ራሱ አሰቀኝ። አፎን በመጠኑ ከፈታ አድርጋ ከፊል እንደማፈር ከፊል እንደመሳቀቅ ያለ ስሜት ይነበብባታል። ሳቀን ተከትላ ስትስቅ ደናገኘዋት። በተለይ ሁለቱ ፎቶዎች ላይ በጣም ታምራለች። የኔውን አለማየት ነው እንዴት እንደሆነ አላውቅም ብቻ አይኔ ላይ ቀያምፖል የተገጠመ ይመስላል። ይብቻ አይደለም የዚያው ነጽብራት በተከፈተው አፊ ውስጥ ይታያል። ባጭቱ እሳት የሚጸፋ የድራጎን ግልገል መስል ፊት ለፊት ያለው የቁም ሳጥን መስታወት ተጨምሮበትም ይሆናል። ይሁን ሆኖ ከዚያ በላይ ጊዜ ማጥፋት አልፈለኩም። I think this serves the purpose ለምትፈልጊው ነገር የሚሆንሽ መስለኛል አልኩና ስልኳን መለስኩላት። ለምን በእንግሊዝኛ እንደተናገርኩ ለራሴም አልገባኝ። Thank you በጣም አለችና ተነስታ መለባበስ ቀጠለች። ስትጨርስ ከንፈሮቿን አቀላለመችና ለስንብት ከፍ አደረገች። በደህና ሁኚ ከመጣሽም እዚያው እንገናኛለን። ሲሪያ ቃል ሸርኛት በሩንስ ከፍትላት የሆቴሉን አስተናጋጅ ቆሞ አገኘሁት። ሁኔታ ሁሉ በር ላይ ተለጥፎ ሬስ ያደመጥ የነበረ ይመስላል። ሚዛኑን ተቀብዬ በዚያው አሰናበትኩት። ቆንጂትንም እንዲሁ። ከዚህ በኋላ ምንም የሚባክን ጊዜ የለኝም። አለማየሁ ይገረጅልሽ።